ውድ የዚህ ጣቢያ ተከታታዮች እና አዲስ ተመልካቾች እንደምን ሰነበታችሁ? ያው ለረጅም ጊዜ ከቪዲዮ ማዘጋጀት ትንሽ ራቅ ብዬ ነበር። አሁን ግን እሱንም ለካከስ የሚችል ትኩስ መረጃ ይዤ መጥቻለሁ። ይህ ጣቢያ ለብዙ ችግሮች መፍትሄ የምንፈልግበት ጣቢያ ስለሆነ ለሰሞኑን የስራ ችግር የሚባለው የተለያዩ የስራ ክፍት ቦታዎችን እና ገንዘብ ማግኛ መንገዶችን በመዳሰስ መፍትሄዎችን እንፈልግበታለን። ስለዚህ ዛሬ በዋነኝነት የእፎይስራ የስራ ማስታወቂያዎችን እናያለን ማለት ነው። እዚህ ላይ እንደምታዩት ጆብስ በሚለው ስር የተለያዩ የስራ ዘርፎች ለሁሉም፣ ለፍሬሽ ግራጁዌት ጆብስ ደግሞ ለአዲስ ተመራቂዎች፣ የባንኪንግ ጆብስ ለባንክ ስራ ብቻ ለሚፈልግ አለ። ዛሬ የምንመለከተው ለአዲስ ተመራቂዎች የሚለውን የስራ ገጽ ነው። እዚህ ላይም እንደምታዩት ብዙ የስራ ማስታወቂያዎች አሉ። እነዚህ ከላይ ያሉት በቅርብ ጊዜ የተለቀቁ ናቸው፣ ዛሬም ትላንትም የተለቀቁ ናቸው። ከነሱ ውስጥ የተወሰኑትን እናያለን። ይቀሩትን እናንተ እዛው ገብታችሁ በደንብ የምትፈልጉትን የሚስማማችሁን እንድታዩ ያክል ይሄን እንደ ፕሪቪው ነው። ስለዚህ አሁን መጀመሪያ የምናየው ኦሮሚያ ኢንሹራንስ ያወጣው ይሄ ማስታወቂያ ለፍሬሽ ግራጁዌቶች ነው እና ኳሊፋይድ ለሆኑ አፕሊካንቶች መጀመሪያው ሪሴፕሽኒስት ነው። ኤጁኬሽን ሌቭሉ ቲቪኢቲ ሌቭል ወይም ሴክሬታሪያል ሳይንስ የተማረም ይሆናል። ኤክስፒሪየንስ ምንም አያስፈልግም። ቦታው ዋና ቢሮ ነው። ሌላው ብራንች ማናጀር፣ የሚያስፈልገው ትምህርት የባችለርስ ዲግሪ ባንኪንግ እና ኢንሹራንስ ማኔጅመንት፣ ኢኮኖሚክስ፣ አካውንቲንግ፣ ማርኬቲንግ፣ ማቴማቲክስ፣ ስታቲስቲክስ፣ ሎ፣ ኢንጂነሪንግ ተያያዥነት ያላቸው ፊልዶችን ይቀበላሉ ማለት ነው። ነገር ግን እዚህ ጋር 6 አመት ወርክ ኤክስፒሪየንስ ይላል። 2 አመቱ ደግሞ ሲኒየር ኦፊሰር የሚል ነው። ምናልባት ለአዲስ ተመራቂዎች ላይሆን ይችላል። በዛ ስር ነው የወጣ ፖስት ቢሆንም ላይሆን ይችላል። ቦታውም አሰላ ነው። አሁን ለነዚህ የስራ ማስታወቂያዎች ዴድላይናቸው ኦክቶበር 11 ነው። ዛሬ ኦክቶበር 4 ነው። ስለዚህ ብዙ ቀን አይደለም ያለው። ለዚህ አፕላይ ማድረግ የምትፈልጉ በሙሉ አፋጣኝ አፕሊኬሽን አስገብቶ መላክ ያስፈልጋል ማለት ነው። ተመልሰን ደግሞ ወደ ሌሎቹ ስንሄድ የእናት ባንክን እናያለን። ትላንት የተለቀቀ ነው። ይህም ፍሬሽ ግራጁዌቶችን ኢንቫይት አድርጓል። መጀመሪያ ፖዚሽን ጁኒየር ከስተመር ሰርቪስ ስፔሻሊስት ይባላል። 2020 2021 እና 2022 ላይ የተመረቁ ተማሪዎች ናቸው ለዚህ አፕሊኬሽን ለማስገባት ብቁ የሆኑት። ባችለርሳቸው ደግሞ በአካውንቲንግ ባንኪንግ እና ኢንሹራንስ ባንኪንግ እና ፋይናንስ ማኔጅመንት ቢዝነስ አድሚኒስትሬሽን ሴልስ ማርኬቲንግ ኢኮኖሚክስ እና ተያያዥነት ያላቸው ፊልዶች ተቀባይነት አላቸው። ኤክስፒሪየንስ ምንም አያስፈልግም ይላል። አድሬሱ አዲስ አበባ፣ ባህር ዳር፣ እንጂባራ፣ ወረታ እና ዳንግላ ነው ማለት ነው። ሌላው ከስተመር ሰርቪስ ስፔሻሊስት ነው። job requirement bachelor's in sales marketing management accounting እና ተያያዥነት ያላቸው አሉ። የሁለት አመት ኤክስፒሪየንስ እና ዲፕሎማ ተመሳሳይ ነው። ስለዚህ ችግር የለውም ኤክስፒሪየንስ ላይ። ቦታው አዲስ አበባ፣ ባህር ዳር፣ እንጂባራ፣ ወረታ እና ዳንግላ ነው ማለት ነው። ሶስተኛው ብራንች አካውንት አድሚኒስትሬተር ግሬድ ቢ ይላል። ትምህርት ደረጃ የሚያስፈልገው ባችለርስ ኢን አካውንቲንግ ባንኪንግ እና ኢንሹራንስ ባንኪንግ ኢን ፋይናንስ እና ሌሎች ተያያዥነት ያላቸው ናቸው። 3.5 የባንኪንግ ኤክስፒሪየንስ ያስፈልጋል ይላል። ምናልባት ለአዲስ ተመራቂዎች ላይሆን ይችላል። አድሬሱ ባህር ዳር ነው። ዴድላይን ኦክቶበር 8 ነው። አፕሊኬሽኑን ማስገባት የምትፈልጉ በአፋጣኝ በዚህ ሊንክ ማስገባት ትችላላችሁ። ሌላውን የምናየው ደግሞ ኖኪያ ቫካንሲ እናያለን። ይሄ ግራጁዌት ትሬኒ ነው የሚፈለገው። ያው እንደ ኢንተርንሺፕ አይነት ነው የስራው ፖዚሽን። ሪኳየርመንቶቹ ባችለርስ ዲግሪ ኢን ሶፍትዌር ወይ ኤሌክትሪካል ኢንጂነሪንግ፣ ኢንፎርሜሽን ቴክኖሎጂ፣ ኮምፒውተር ሳይንስ እና ተያያዥነት ፊልድ ያላቸው በሙሉ እንደ ኢንተርንሺፕ ብቁ መሆን ይችላሉ ማለት ነው። ኤክስፒሪየንሱ አያስፈልግም፣ ግን ኤክሴፕሽናል ኬዞች አሉ። አንዳንድ ጊዜ ኤክስፒሪየንስ ያላቸው የሚመረጡበት አሉ ይላል ማለት ነው። እዚህ ጋር ሪስፖንሲቢሊቲዎች በሙሉ ተጠቅሰዋል። ሎኬሽኑ በሚድል ኢስት አፍሪካ፣ ኢትዮጵያ፣ አዲስ አበባ ነው ሎኬሽኑ። አፕላይ ለማድረግ ለምትፈልጉ ይህንን ያው አይታችሁ አፕላይ ሄድን በመጫን አፕላይ ማድረግ ይቻላል። ስለዚህ ሌሎቹን በሙሉ የስራ ዘርፎች በመቃኘት በአስቸኳይ አፕላይ መደረግ ይኖርበታል። ምክንያቱም እነዚህ ቀኖች ዴድላይን ናቸው፣ ሩቅ አይደለም፣ በጣም ቅርብ ነው። በተጨማሪም እንዲሁ የምታውቁት ሰው ካለ አፕላይ ማድረግ የሚፈልግ ስራ የሚፈልግ ካለ ይህንን ሼር አድርጋችሁ በቶሎ
አፕላይ ቢያደርግ መልካም ይሆናል ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። አዲስ ተመልካች ከሆናችሁ ሰብስክራይብ በማድረግ ቤተሰቡን መቀላቀል ትችላላችሁ። ቪዲዮው ጠቃሚ ሆኖ ካገኛችሁት ደግሞ ላይክ ዋን ይጫኑት። ጥያቄዎች ወይንም ደግሞ የምትፈልጓቸው የስራ ዘርፎች ካሉ ኮሜንት ላይ ታች ጻፉልኝ። መልካም ጊዜ።